ሰላም ለሁላችንም ይሁን እኔ ወንድሙ አበበ ባላለሁ የኢትዮጵያ ቃለ ሕይወት ቤተክርስቲያን የስነ መለኮት ትምህርት መምሪያ ኃላፊ ነኝ አስቀድሜ አመታትን በድል የሚያቀዳጅ አምላካችን እግዚአብሔር ለ2015 ዓመተ ምህረት እንኳን በሰላም አደረሰን አደረሳችሁ ለማለት እወዳለሁ እግዚአብሔር በመጪው አመት የክርስቶስን ሰላም በልባችን የሚሞላበት የእግዚአብሔርን ፈቃድ የምንፈጽምበት ደስ የምንሰኝበት የሰላም እና የስኬት አመት እንዲያደርግልን መልካም ምኞቴን በመላው ዓለም ላላችሁ የቃለዩት ቤተሰብ አባላት እንዲሁም የክርስቶስ ቤተሰብ አባላት ሁሉ ይመልክ ለሚደርሳችሁ ወገኖች ሁሉ መልካም ምኞቴን ለማድረስ ፈልጋለሁ በኢትዮጵያ ቃለዩት ቤተክርስቲያን ለረጂም ጊዜ ስንጸልይ የቆየነው የህይወት ሚዲያ አገልግሎት በቅርቡ ስራ ይጀምራል በዚህ በሚዲያ አገልግሎት ሁላችንም እንድንጠቀም የእግዚአብሔርን ክብር በጋራ ለማየት እንድንጠቀም ላበረታታችሁ ፈልጋለሁ በኢትዮጵያ ቃለ ሕይወት ቤተክርስቲያን የስነ መለኮት መምሪያ ስር በሚዲያ እንድናቀርብ የምናስባቸው በርካታ ጠቃሚ ሐሳቦች አሉ በጋራ ሆነን ደግሞ በወንጌል ስርጭት በደቀ መዝሙርነት አገልግሎት መጽሐፍ ቅዱሳዊ የሆኑ እይታዎች ላይ የቤተ ክርስቲያን ተሞክሮዎች ላይ ሰፊ ትምህርት የምንለዋወጥበት ልዩ እድል እግዚአብሔር ከፍቶልን ስለሰጠ ይህንን እድል አሟጠን እንድንጠቀም የእግዚአብሔር ቤተሰቦች ሁሉ በጋራ ሆነን ይህንን አገልግሎት ደግሞ ለእግዚአብሔር ክብርና ለቤተ ክርስቲያን ጥቅም ለሰዎች ሁሉ መታነጽ እንድናውል የበኩላችንን ድርሻ እንድንወጣ እንድትተባበሩ በጌታ ፍቅር ላበረታታችሁ ወዳለሁ በመጨረሻም ላስተላልፍ የሚወድ መልእክት ከጌታችን ከኢየሱስ ክርስቶስ አገልግሎት ጅማሬ ጋር የተያዘ መልእክት ነው ላስተላልፍ የሚወደው በማቴዎስ ወንጌል 9:35 አካባቢ እንዲህ የሚል ቃል አለ ብዙ ህዝብም ባየ ጊዜ እረኛ እንደሌላቸው በጎች ተጥለው ተጨንቀው ማየና አዘነላቸው ይላል ጌታ ኢየሱስ ክርስቶስ አገልግሎት በጀመረበት ጊዜ እይታውን የሚያሳይ ትልቅ መልእክት ነው በዚህ ክፍል ላይ ያለው ህዝብ እንዴት እንዳለ እኛ አገልጋዮች እንድናይ እግዚአብሔር ይፈልጋል ምሳሌነቱን ጌታችን ኢየሱስ ክርስቶስ ሲተወልን ለዚህ ነው ስለዚህ በዚህ ጊዜ በስነ መለኮት ትምህርት አገልግሎት ዘርፍም ሆነ በሚገባ በወንጌል ስርጭት በቤተክርስቲያን አመራር ያለን እንዲሁም በሀገር አስተዳደር የምንገኝ ሰዎች የእግዚአብሔር ህዝብ እንዴት እንዳለ ማየት እንድንችል እግዚአብሔር ይጠብቃል ይህንን እይታ እግዚአብሔር እንዲሰጠን ከመመኘት ከጸሎት ጋር ላበረታታችሁ የሚወደው ህዝቡን እንመልከት ህዝቡን ተመልክተን እንድናበቃ አይደለም ደግሞ ጌታ ኢየሱስ ክርስቶስ ምሳሌ ተወልን ህዝቡን አይተን ፍላጎቱን የሚዳስስ አገልግሎት በማበርከት የእግዚአብሔርን ደስታ እንድንፈጽም እግዚአብሔር እድል ሰጥቶናልና ሁለንተናዊ አገልግሎት ለህዝቡ በማድረስ ከጭንቅ ከመከራ ከስቃይ ህዝቡ የሚድንበትን ህያው የሆነውን የእግዚአብሔርን ተስፋ የሚጨብጥበትን እድል እንድንሰጥ በዚህ አገልግሎት እንድንበረታ ላበረታታችሁ ወዳለሁ ጌታ ጸጋውን ያብዛልን።